ሐሰተኛ ነቢያቶች መጥተው መንፈሳዊ ልምምዶቻችንን መንፈሳዊ መስለው ሳይሆኑ መንፈሳዊ ልምምዶቻችንን እንዲቀሙን አትፍቀዱላቸው። ይሄ ማለት ምን ማለት ነው ብላችሁ ከጠየቃችሁኝ፣ ቤታችሁ ሌባ ቢገባና ልክ እናንተ የምትቀመጡበት ሶፋ ላይ ተቀምጦ እናንተ ያያዛችሁትን ሪሞት ይዞ የቀያየረ ሲመለከት ብትመለከቱት ይሄ ሌባው የተጠቀመው የእናንተ ዕቃ አይደለም ማለት ነው። አያችሁ አይደል? የኔ ዕቃ አይደለም ብዬ ትቼለት ልወጣ አልችልም፣ ሌባ ስለሆነ ብቻ። አሁን እነዚህ ሰዎች መንፈሳዊ ቋንቋን መንፈሳዊ ስም ይዘው መንፈሳዊ ልምምዶቻችንን አጥንተው የመጡ ሰዎች ስለሆኑ መልካምነታችሁን አትጣሉ። እግዚአብሔር ዛሬም ይባርካል፣ እግዚአብሔር ዛሬም ይሰማል፣ እግዚአብሔር ዛሬም ይለመናል፣ እግዚአብሔር ዛሬም ድምፁን ለበጎቹ ያሰማል። ይህንን ነገር እንዳትጥሉ በጣም በጣም በጌታ ፍቅር ልለምናችሁ እፈልጋለሁ። ሌባ መጣ ብሎ ቤቱን ትቶ የሚወጣ ሰው ከሌለ፣ ሐሰተኛ ልምምድ በዛ፣ ሐሰተኛ ድምፅ በዛ ተብሎ ደግሞ ወገኖቼ ትተን ልንወጣ አንችልም። መንፈሳዊ ልምምዳችንን ልናቆም አንችልም። አምልኳችንን ልናቆም አንችልም። ጸሎታችንን ልናቆም አንችልም። በጸሎት ብዙ። አዎ እግዚአብሔር ይናገራል። የእግዚአብሔርን ድምፅ ለመስማት በጣም ብዙ። ይህንን ነገር ነው የምለምናችሁ። መጽሐፍ ቅዱስ ልሳንን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ደግሞ ሌላውን ወይንም ጉባኤውን ያንጻል ይልና ትንቢትን ለመናገር በብርቱ ፈልጉ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይለኛል ብሎ የሆነ ሰውዬ ስለቀላመደ ትንቢት ለመናገር ላልፈልግ አልችልም። ትንቢት መናገር መጽሐፍ ቅዱሳዊ ነው እንጂ እስራኤል ዳንሳዊ አይደለም፣ ወይንም ደግሞ ሱራፌል ደምስያዊ አይደለም። ትንቢት መናገር መጽሐፍ ቅዱሳዊ ነው። አሁን ብዙ የተመለከትከው ነገር ምንድን ነው ብላችሁ ብትጠይቁኝ፣ ሰይጣን ከእጃችን ላይ መንፈሳዊ ልምምዶቻችንን እያስጣለን ነው። እግዚአብሔር ይናገራል። እግዚአብሔር ለበጎቹ ድምፁን ያሰማል። በርከክ በሉ። እግዚአብሔር ሊመጣ ባለ ዘመናቶቻችሁ ላይ በግል ሕይወታችሁ፣ በቤታችሁ፣ በስራችሁ፣ በአገልግሎታችሁ የሚሆነውን ነገር ያሳያል። እግዚአብሔር ይመራል። መንፈስ ቅዱስ ይናገራል። በአባቶቻችን ዘመን የተናገረ ዛሬ የማይናገር አይደለም። ቃሉን ከፈት አድርገህ ስታነበው እግዚአብሔር ይናገራል። ስለዚህ እግዚአብሔር ስለሚናገር መናገር ስላላቆመ ትንቢትን ለመናገር በብርቱ ፈልጉ። እነ እከሌ ሰፈር ተበላሽቶ ያየኸው ነገር ስህተት እንዳይመስልም። እነሱ ለሆዳቸው፣ እነሱ ለጥቅማቸው፣ እነሱ ለክብራቸው ሲጠቀሙት፣ አንተ ግን መንፈሳዊ እግዚአብሔር የሰጠ ነገር እንደሆነ እመንና ለዛ ነገር ተነሳ፣ ትጋ። ትንቢትን ለመናገር በብርቱ ስትፈልግ እግዚአብሔር ያልተናገረን ነገር ከመገመት አትጀምርም። ትንቢትን ለመናገር በብርቱ ስትፈልግ የሰራዊት ጌታ እግዚአብሔር እንዲሏል ብለ በሰዎች ፊት ቆመ አጨብጭበ ፊገር ለመሆን አታስብም። ራስን አዋርደ ነገር ግን ጉባኤውን የሚያንጽ ቃል ይዘት መጣል። ከየት አምጥተው? እግዚአብሔር ሰጥቶና ይህንን ለማድረግ ማድረግ አለብህ። መንበርከክ አለብህ። ይህንን ለማድረግ መጸለይ አለብህ። ይህንን ለማድረግ በእግዚአብሔር ፊት መክረም አለብን። እንክረም፣ በእግዚአብሔር ፊት እንጸልይ፣ እንንበርከክ፣ ፊቱን እንፈልግ። ስለዚህ ትንቢት የኛ ነው። ትንቢት የክርስቲያን ነው እንጂ የሌቦቹ አይደለም፣ የአታላዮቹ አይደለም። ትታችሁ እንዳትወጡ። እስራኤል የያዕቆብ ነው እንጂ የእስራኤል ዳንስ አይደለም፣ ወይንም የእኔ ልጅ አይደለም። እኔ ልጅ ጋር አይደለም እስራኤል የሚባለው ነገር የጀመረው። እንደውም እነሱ እስራኤል የሚባለውን ስም እንድንጠላው ሊያደርጉን ነበር። እግዚአብሔር ሲያበራል፣ አሃ ለካ እስራኤል የእስራኤል ዳንስ አይደለም፣ እስራኤል የያዕቆብ ነው፣ እስራኤል የእግዚአብሔር ምርጥ ነው፣ እግዚአብሔር የባረከው ነው ብለ ትጠቀመዋል። አሁን የጣልነውን የምናነሳበት ጊዜ ነው ወገኖቼ። ዌክ አፕ ዌክ አፕ። በእውነትና በመንፈስ በጽድቅ እግዚአብሔር እናገለግላለን። ለሆዳችን አንኖርም። ተቀባይነትን ለማግኘት ሲሉ ወንጌልን እንደሚሸቃቀጡት እንደ ብዙዎች አይደለንም። በእግዚአብሔር ፊት ሆነን ሕይወትን እንናገራለን። ለሚጠፉት የሞት ሽታ፣ ለሚድኑት ደግሞ የሕይወት ሽታ ነን ተብሎ እንደተጻፈ የክርስቶስ ኢየሱስ መዓዛ ተደርገናል።
የክርስቶስ ኢየሱስ ማዓዛ ስትደረግ ለሚጠፉት የሞት ሽታ ለሚድኑት ደግሞ የህይወት ሽታ ሆነ ተቀጥላለ። በእግዚአብሔር ፊት እንደቆመ ግን ወንጌልን እንደማይሸቃቅጥ እንደ ብዙዎቹ ብዙ አሉ። ብዙ አይምሰል ፓስተር ነኝ ብሎ አለባበሱን አሳምሮ ድምጹን አጎርኑ ነው የመጣው ለእግዚአብሔር አገልጋይ እንዳይመስል። ይሄን ነገር በጣም አስረግጬ እነግራለሁ። የእግዚአብሔር አገልጋይ የሚለየው በድምጸ ጎርናናነትና በአለባበሱ ውበት ሳይሆን የእግዚአብሔር አገልጋይ የሚለየው በሚናገረው እውነት ነው። ይሄንን እውነት ለመፈተሽ ይሄንን እውነት ደግሞ ለማወቅ በአእምሯችን መንፈስ ልንታደስና የክርስቶስ ኢየሱስ ልብ ሊኖረን ይገባል። ይሄንን ለማግኘት ምን እናድርግ ካላችሁ ቃሉን እናንብብ። ጠዋትና ማታ ሁሌ ጭማቂ አንፈልግ። አያችሁ ብርቱካን አለ አናናስ አለ የተለያዩ ፍሩቶች አሉ። እነዛ ፍሩቶች ተጨምቀውልን ሲመጡ ብቻ የምንጠጣ ልጠን ቆርሰን የማንበላ ከሆነ ችግር ነው። ምንድነው ምን ማለት ነው ካላችሁ መጽሐፍ ቅዱስ ገልጸ አንብበ ከዛ ውስጥ ካነበብከው ውስጥ ለሌሎች የሚተርፍ መረዳት አለ። እኛው ሌሎች ያነበቡትን ይሄንን አንብበ ይሄ ነገር ገባኝ ያሉንን ብቻ የምንቀበለው ክርስትና ጥሩ ነው። ለጊዜው በክርስትና ውስጥ ልጅ ሳለን ህፃናቶች ሳለን እንደዛ ሆነ ሊሆን፣ አሁን ግን የማደጊያ ጊዜ ነው። እንደግ ራሳችን ቃሉን ከፍተን እናንብበው፣ እንጸልይ፣ መንፈሳዊ ልምምዶቻችንን እናብዛ፣ ወደ እግዚአብሔር እንጠጋ። መንፈሳዊ ልምምዶቻችሁን እንዳትጥሉ። ትንቢትን ለመናገር በብርቱ ፈልጉ። ፈልጉ ቆር በብርቱ ፈልጉ። አዎ እግዚአብሔር ከአንቺ ውስጥ የሚጠጣ የህይወትን ውሃ ወንዝ ያፈልቃል። አዎ ከአንተ ውስጥ ላነቃቃ ላበረታታ እፈልጋለሁ። መንፈሳዊ ሪቫይቫል ኮንፈረንስ ሳይሆን የመንፈስ መነቃቃት ነው። መንፈሳዊ ሪቫይቫል ዳንኪራ ሳይሆን የህይወት ከፍታ ነው። ካለበት መንፈሳዊ ድንዛዜ መውጣት ነው። መንፈሳዊ ሪቫይቫል ይሄ ነው። አሁን ሁሉም ነገር ለሆነ ሰው ኪስ ማደለቢያ፣ ለሆነ ሰው ጥቅም መሰብሰቢያ፣ ለሆነ ሰው ጭብጨባ ማካበቻ፣ ለሆነ ሰው ቲፎዞ ማስገኛ ስለሆነ እንዳትቶ መንፈሳዊ ሪቫይቫል አለ። ይሄ የመንፈሳዊ ሪቫይቫል መልእክት ነው። ተነሳ፣ ጸልይ፣ እግዚአብሔርን አምልክ፣ ወደ እግዚአብሔር ተጠጋ። ትንቢትን ለመናገር በብርቱ ፈልግ። ሌሎች የሚታነጹበት ማንም የተጠማ ቢኖር ወደ እኔ ይምጣ የህይወትንም ውሃ እንዲያው ይውሰድ ተብሎ እንደተጻፈ በእኔ የሚያምን ኢየሱስ ነው ከሆዱ የህይወት ውሃ ወንዝ ይፈልቃል። ይጠጡት። ትላንትና ተጠምተን መተን ነበር። ትላንትና በባዶነት መተን ነበር። ትላንትና የጎደለብን ነበርን። ወደ ክርስቶስ መተን ግን እንደዛ አንቀጥልም። እንደውም ለሌሎች መርካት ምክንያት፣ እንደውም ለሌሎች መጠጣት ምክንያት ጌታ ሊያደርገን ፈልጓል። ስለዚህ ዛሬ ተነሱ። መንፈሳዊ ልምምዶቻችሁን አብዙ። ጸሎት አብዙ። ወደ እግዚአብሔር ፊት መቅረብ አብዙ። ከሌላ ነገር ቀንሱ። በጌታ በኢየሱስ ስም ለምናችኋለሁ። እኔ ታናሽ ወንድማችሁ። ከፌስቡክ ተቀነሱ፣ ከዩቲዩብ ተቀነሱ። ይሄ ምንም ጥቅም ከማይገኝባቸው ጉንጭ አልፋ ክርክሮች ውጡ። ወደ እግዚአብሔር ተጠጉ። ወደ እግዚአብሔር ተጠጉ። እንጠጋ፣ ፊቱን እንፈልግ። እነ ከሌ ስለተናገሩት እነሱ ስለወሰዱት ትተንላቸው አንወጣም። የኛ ነው መንፈሳዊ ልምምድ፣ የኛ ነው ትንቢት፣ የኛ ነው። አዎ የኛ ነው፣ የክርስቲያኖች ነው። እንግዲህ እንደ ኢትዮጵያ ወንጌላውያን አማኞች ቤተክርስቲያን እምነትና ስነ ስርዓት ነው ያወራችሁ አለት። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ይሄ ነገር የተለመደ ነው። እኔ ራሴን ከማወቄ ጀምሮ በቤተክርስቲያን ውስጥ ነው ያደግኩት። ስለዚህ አሉ መንፈሳዊ ልምምዶቻችንን አንጣል። እግዚአብሔርን ፈልግ፣ እናምልክ፣ በቅንነት በጽድቅ በቅድስና ንብዛ። የዋህነት ትህትና የኛ ነው። የሆነ ሰው የመጥቶ ለማጭበርበር ፈልጎ እንዲህ ያለ የተቅለሰለሰ ስላጭበረበረ እኔ ትህትና ይልጥል አልችልም። ትሁት መስሎ የሚሰርቅ ሰውዬ ስላየው ትህትና ይልጥል አልችልም። ነብይ መስሎ የሚያጭበረብር ሰው ስላየው ነብይነትን ልጥል አልችልም። የእግዚአብሔርን ድምጽ ለመስማት ለበጎች ሁሉ የተሰጠ ኦፖርቹኒቲ ነው፣ ትልቅ እድል ነው። እግዚአብሔር ሲናገራችሁ ዝም አትሆኑ። እንዳልሰማቱ እግዚአብሔር ተናገረኝ ይባላል። ይሄ መንፈሳዊ ቋንቋ ነው። ዛሬ ከፍ በሉ በዚህ በመንፈስ ብዙ። እወዳችኋለሁ። ይቺን መልእክት
እንግዲህ ተጠቅማለች ብላችሁ ካሰባችሁ ከወዳጅ ዘመዶቻችሁ ጋር ተከፋፈሉ። እግዚአብሔር ያየልንን ከፍታ አንለቅም አንወርድም። ማንንም ቤታችን ቢገባ ሌባ ቤታችን ቢገባ ተተንለት እንደማንሄድ ሁሉ እኛ መንፈሳዊ ለመምዶቻችን ለሐሰተኛ ነቢያትና ለሐሰተኛ ሐዋርያት እንዲሁም ለሐሰተኛ አስተማሪዎች ተመዳን እንችልም። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ስለአወራችሁ ደስ ብሎኛል። እግዚአብሔር አምላክ ዘመናችሁን ይባርክ። ሻሎም ተባረኩ።